ተዳክሞ የነበረው የብሬ መግዛት አቅም ዳግም እያንሰራራ ይገኛል የኢትዮጵያ ንግድ ባንክ አጠቃላይ ተቀማጭ ገንዘቡ 26 ትሪሊየን መድረሱን አስታውቋል ይህንን ተከትሎ ዶላርን ጨምሮ በርካታ ገንዘቦች ጭማሪ አሳይተዋል በዚህም አላበቃም የሐዋላ ምንዛሬ የዋጋ ዝርዝርና የዋጋ ተመን እጅግ በሚገርምና በሚደንቅ ሁኔታ አሰላሙ አሌይኩም ወራህመቱላሂ ወበረካቱ ሰላም ጤና ይስጥልን ክብራትና ክብራን አርማጅ ተመልካቾቻችን ሁሉ ሰላም ሁሉ መልካም ከኛ ጋር ሁሉ ሰላም ነው እጅግ በሚገርምና በሚደንቅ ሁኔታ ዶላርን ጨምሮ በርካታ የአለማት ገንዘቦች ላይ ከትላንትና ጀምሮ በከፍተኛ ሁኔታ ጭማሪ መደረጉን ተመልክተናል ዛሬ ማለትም ጥቅምት 2217 ዕለታዊና ወቅታዊ የምንዛሪ የዋጋ ዝርዝርና የዋጋ ተመንን የጥቁር ገበያ 1 አምስት ሀገራትን ይዘንላ ችሁ ቀርበናል ቪዲዮአችንን ላይክ ላይክ ቻናሉን ሰብስክራይብ እያደረጋችሁ እስከ መጨረሻው ድረስ አብራችሁን እንድትቆይ ይጋብዝን በቀጥታ ወደ መረጃው አመራን። እንግዲህ ክብራን ተመልካቾቼ የኢትዮጵያ የብር የመግዛት አቅም ዳግም ወደ ላይ መመለሱን በርካታ ሚዲያዎች እያወጡት ይገኛሉ ይህንን ተከትለው በትናንትና ሁለት የኢትዮጵያ ንግድ ባንክ ላለፉት ቀናት ከነበረበት የአንድ ዶላርን የመግዣ ዋጋ ሶስት ብርና ከዚያ በላይ በመጨመር አንድ መቶ አስራ ዘጠኝ ብር ሳንቲም ማስገባቱን ብዙዎችን እያነጋገረ መዋሉን ተመልክተናል በዛሬ ሁለትም እንግዲህ ከተለያዩ ዌብሳይድ ረገጽ ላይ ባገኘነው መረጃ መሰረት እንግዲህ በትላንትና ሁለት በሰጣችሁት መሰረት የኩዌት ዲናር ይቅደምልን ብላችኋል እሱን በማስቀደም የምንጀምር ይሆናል የትኛው ይቅደም በእናንተ ድምፅ የሚወሰን ይሆናል በዛሬ ሁለትም እንግዲህ የአለማችን ቁጥር አንድ በምንዛሪ ደረጃ የሆነችው የኩዌት ዲናር 460 ብር ከ25 ሳንቲም ሲመነዘር 100 የኩዌት ዲናር 46025 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉን ዌብሳይቱ በዚህ ሰዓት በዚህ ደቂቃ ፍንትዋ አድርጎ አስነብቦናል ማለት ነው ሌላው እንግዲህ የአሜሪካ ዶላር ነው በዛሬ ሁለትም አንድ የአሜሪካ ዶላር 141 ብር ከ7 ሳንቲም ሲመነዘር ዲናር 14170 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉን ዌብሳይቱ በዚህ ሰዓት በዚህ ደቂቃ አስነብቦናል ማለት ነው ሌላው ዩሮ ነው በዛሬ ሁለት አንድ ዩሮ 153 ብር ከ25 ሳንቲም ሲመነዘር 100 15325 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉን ዌብሳይቱ አስነብቦናል ማለት ነው ሌላው የስዊስ ፍራንክ ነው በዛሬ 2 አንድ ስዊስ ፍራንክ 163 ብር ከ09 ሳንቲም ሲመነዘር 100 ስዊስ ፍራንክ 16309 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው ሌላው የካናዳ ዶላር ነው በዛሬው ለተም አንድ የካናዳ ዶላር 2 ብር ከ20 ሳንቲም ሲመነዘር 100 የካናዳ ዶላር 10220 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው ሌላው የሳውዲ ነው በዛሬ ለተ አን የሳውዲ ሪያል 37 ብር ከ90 ሳንቲም ሲመነዘር 100 የሳውዲ ሪያል 3790 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው ሌላው የኳተር ሪያል ነው እንግዲህ ዛሬም ክብራን ተመልካቾቻችን የኳተር ሪያልን ከኳተር ደውለን ነው መረጃውን የተቀበል ነው በትናንትና ሁለትም እንግዲህ ደውለን ነው በዚህ ሶስት ቀን ውስጥ ዌብሳይቱ አላስነበበንም ነገ ያስነበበን ከሆነ እንግዲህ ያንን የምናሳውቃቸው ይሆናል እያልን ነው መረጃ መሰረት አንድ የኳታር ሪያል በዛሬ በዛሬው ለት 38 ብር ከ 1 ስ ሳንቲም ሲመነዘር 100 የኳታር ሪያል 3810 የኢትዮጵያ ብር በጥቁር ገበያ ሲመነዘር እንደዋለ ከቦታው ያገኘነው መረጃ ያመላክታል የምታውቁ ካላችሁ ደግሞ በኮሜንት አሳውቁን እያል ሌላው ዩናይትድ አረብ ኤምሬት የዱባይ ድርሃም ነው በዛሬ ሁለት አንድ የዱባይ ድርሃም 39 ብር ከ01 ሳንቲም ሲመነዘር 1መቶ የዱባይ ድርሃም 1 ኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉን ዌብሳይቱ በዚህ ሰዓት በዚህ ደቂቃ አስነብቦናል ማለት ነው ሌላው በምንዛሬ ደረጃ የዓለማችን ቁጥር ሁለት የሆነችው የባህሬን ዲናር ናት በዛሬ ሁለትም አንድ የባህሬን ዲናር 373 ብር ከ90 ሳንቲም ሲመነዘር 100 የባህሬን ዲናር 37390 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው ሌላው ፓውንድ ስተርሊ ነው በዛሬው ለት አንድ ፓውንድ ስተርሊ 183 ብር ከ75 ሳንቲም ሲመነዘር 100 ፓውንድ ስተርሊ 18370 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው ሌላው የቻይና ይሁን ነው በዛሬው ለትም የቻይና ይሁን 19 ብር ከ 8 ሳንቲም ሲመነዘር መቶ የቻይና ይሁን 1980 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው ሌላው የአውስትራሊያ ዶላር ነው በዛሬው ለተም አንድ የአውስትራሊያ ዶላር 94 ብር ከ25 ሳንቲም ሲመነዘር 100 የአውስትራሊያ ዶላር 9425 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው እንግዲህ ክብራን ተመልካቾች እንዳያችሁት ሁሉም ብሮች ላይ ዛሬ ጭማሪ ታይተዋል። ከባንክ የምንዛሬ መረጃን ደግሞ ሰዓት ካለን ድጋሚ የምንሰራላችሁ ይሆናል ሌላው እንግዲህ የቱርኮች ልሌ ነው በዛሬ ሁለትም አንድ የቱርክ ድሌ አራት ብር ከአስር ሳንቲም ሲመነዘር አንድ መቶ የቱርክ ድሌ አራት መቶ አስር የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው ሌላው የጆርዳን ዲናር ነው በዛሬ ሁለት አንድ የጆርዳን ዲናር መቶ ዘጠና ስምት ብር ከዘጠና ዘጠኝ ሳንቲም ሲመነዘር አንድ መቶ የጆርዳን ዲናር አስራ ዘጠኝ ሺ ስምት መቶ ዘጠና ዘጠኝ የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው ሌላው የኦማር ሪያል ነው በዛሬ ሁለት አንድ የኦማር ሪያል ብር ከ ሳንቲም ሲመነዘር 100 የኦማር ሪያል የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው ሌላው የስዊድን ክሮን ነው በዛሬ አንድ የስዊድን ክሮን 13 ብር ሳንቲም ሲመነዘር መቶ የስዊድን ክሮን የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው ሌላውና የመጨረሻው የእስራኤል ሽቅል ነው በዛሬ ሁለት አንድ እስራኤል ሽቅል 32 ብር ከ ሳንቲም ሲመነዘር 100 እስራኤል ሽቅል 20 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉን ከተለያዩ ዌብሳይት ድረገጽ ላይ በአሁኗ ሰዓት በሁኗ ደቂቃ የጻፈውን አንብበን ለናንተ አርማጭ ተመልካቾቻችን ጆሮ ሳንጨምር ሳንቀንስ አድርሰናል ቪዲዮአችንን ላይክ ላይክ ቻናሉን ሰብስክራይብ እያደረጋችሁ እንዲሁም በየለቱ የመለቀው መረጃ እንዲደርሳችሁ የኖቲፊኬሽን ማብራቷን ማብራታችሁን አትዘንጉያል ለዛሬ ያቀረብኩላችሁ መረጃ ይህንን ይመስላል እስከ ፍጻሜው ድረስ አብራችሁን ስለቆያቸው ልባዊ ምስጋናችን እየሰጠን በሌላ ቪዲዮ እስከምንገናኙ አሰላሙ አሌይኩም ወረመቱላ ወበረካቱ እንላለን